ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች ለታው የድሬቲዩብ ዜናዎችን እናሰማለን። ከዜናዎቹ ጋር በርናባስ ሞላ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአምቦ ከተማና አካባቢው ነዋሪዎች ጋር ዛሬ ይወያያሉ። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ከአምቦ ከተማና አካባቢው ነዋሪዎች ጋር ዛሬ ይወያያሉ። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከአካባቢው ነዋሪዎች ጋር ለመወያየትና የሥራ ጉብኝት ለማድረግ ዛሬ ጠዋት አምቦ ከተማ ሲገቡ በርካታ የፌዴራልና የክልል የመንግስት የሥራ ኃላፊዎች ከጠቅላይ ሚኒስትሩ ጋር አምቦ ገብተዋል። ጠቅላይ ሚኒስትሩ አብይ አህመድ ከአምቦ ከተማ ሲደርሱም በፈረስ አጅበው አቀባበል ተደርጎላቸዋል። በአሁኑ ሰዓትም የከተማ ነዋሪዎች በአምቦ ዩኒቨርሲቲ ስቴዲየም በሚገኘው ዝግጅት ላይ ለመታደም ወደ ስፍራው ያቀኑ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም በአምቦ ዩኒቨርሲቲ ስቴዲየም ተገኝተው ለአምቦ ከተማና ለአካባቢው ነዋሪዎች በአገራዊ ወቅታዊ ጉዳዮች ላይ ንግግር የሚያደርጉ መሆኑን ተነግሯል። በተጨማሪም በቀጣይ ሊደረጉ የሚገቡ አገራዊ ጉዳዮች ዙሪያ የተለያዩ መልእክቶችን እንደሚያስተላልፉም ተነግሯል። በአምቦ ዩኒቨርሲቲ ስቴዲየም በሚደረገው ዝግጅት ላይም ቁጥራቸው ከ30 ሺህ የሚደርሱ የአምቦ ከተማና የአካባቢው ነዋሪዎች እንደሚሳተፉ ይጠበቃል። የአምቦ ከተማ ከንቲባ አቶ በሪሶም ከኤፍቢሲ ጋር ባደረጉት ቆይታ ጠቅላይ ሚኒስትሩ ወደ አምቦ ከተማ መምጣታቸው የህዝቡ የጋራ መግባባትና የአንድነት ለማንሳት ጉልህ ሚና ይኖረዋል ብለዋል። የአምቦ ከተማ ነዋሪዎችም ያለ ገደብ በአምቦ ስቴዲየም በሚካሄደው መርሃ ግብር መሳተፍ ይችላሉ ሲልም ተናግረዋል። በቆቦ ከተማ ስለተገደለችው ነፍሰ ጥሩ። በኦሮሚያ ክልል በምስራቅ ሐረርጌ ዞን በቆቦ ከተማ ትናንት ሌሊት በጥይት ተመታ ተገድላ የተገኘችው የስድስት ወር ነፍሰ ጥሩና የአንድ ልጅ እናት አሟሟት አነጋጋሪ ሆኗል። እህቷም በከተማ ውስጥ የአስቸኳይ ጊዜ አዋጁን ለማስፈጸም ከተሰማሩ የመከላከያ ሰራዊት አባላት መካከል በአንዱ መገደሏን በአካባቢው የነበረ ሰው እንደተናገረችው ትናገራለች። የአስክሬን ምርመራ ውጤቱም ጭንቅላቷን በሁለት ጥይት ተመታ መሞቷን እንደሚያሳይ የሕክምና ባለሙያዎች ገልጸዋል። የከተማው ከንቲባ በበኩላቸው በግድያ ከተጠረጠሩ መካከል አንዱ የመከላከያ ሰራዊት አባል በቁጥጥር ስር መዋሉን ተናግረዋል። ኤችአር 128 ሁሉን አቀፍ መንግስት በኢትዮጵያ እንዲመሰረትና በተወሰኑ የመንግስት ባለስልጣናት ላይ ማዕቀብ እንዲጣል የቀረበው ረቂቅም በከፍተኛ ድምጽ አለፈ። የአሜሪካ ኮንግረስ አባላት ትናንት ሚያዝያ 2 ቀን 2010 ዓ.ም ኤችአር 128 የተባለው በአብዛኛው ሰብአዊ መብትን የሚመለከተው የውሳኔ ሐሳብ ተቀብለው አጸደቁ። 108 ተባራሪ አቅራቢዎች ያሉት የውሳኔ ሐሳብ ከሚሰጠው ድምጽም 2/3ኛውን በማግኘት መጽደቁ ይታወቃል። ህጉም በኢትዮጵያ በተለይም በኦሮሚያና በአማራ ክልል በነበሩ ተቃውሞዎችም የጸጥታ አስከባሪዎች ከመጠን ያለፈ የኃይል አጠቃቀም እንዲመረመር ግፊት የሚያደርግ ነው ተብሏል። የመሰብሰብ እና የመገናኛ ብዙሃን ነጻነት እንዲከበር፣ ህገ መንግስታዊ መብታቸውን በመጠቀም የታሰሩ ተቃዋሚዎችና ጋዜጠኞችም እንዲፈቱ፣ መንግስት ስለሚመለከተው የልማት ስልትም በግልጽ ከዜጎች ጋር እንዲመካከርም ያሳስባል። ህጉ የአሜሪካ መንግስትም ለኢትዮጵያ መንግስት የሚሰጠው የገንዘብ እርዳታ ላልታሰበለት ዓላማ መዋሉን፣ ከአሜሪካ ጋር የሚኖራት የንግድ ግንኙነት እንዲሁም በኢትዮጵያ ያለው የዲሞክራሲና የሰብአዊ መብት ይዞታ ትኩረት እንደሚደረግበት የሚጠበቅ ጠቅላይ ሚኒስትር ዶክተር አብይ በኬንያ ጉብኝት እንዲያደርጉ ከፕሬዝዳንቱ ኡሁሩ ኬንያታ ግብዣ ቀረበላቸው። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በኬንያ ይፋዊ የሥራ ጉብኝት እንዲያደርጉ ግብዣ ቀረበላቸው። ጠቅላይ ሚኒስትር ዶክተር አብይ አህመድም የኬንያ የውጭ ጉዳይ ሚኒስትር ትናንት ዕለት በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም የውጭ ጉዳይ ሚኒስትሯ ሞኒካ ጁማ ከኬንያ ፕሬዝዳንት የተላከውን የደስታ መግለጫና የኬንያ ይፋዊ የሥራ ጉብኝት ግብዣ ደብዳቤ ለጠቅላይ ሚኒስትር ለዶክተር አብይ አህመድም አስረክበዋል። የኬንያው ፕሬዝዳንት ኬንያታም ዶክተር አብይ አህመድ የፌዴራል ጠቅላይ ሚኒስትር ሆነው መሾማቸውን ተከትሎ የደስታ መግለጫ ልከው እንደነበር ይታወሳል። ፕሬዝዳንት ኡሁሩ ኬንያታም በመግለጫቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሀገሪቱ የጋራ ተጠቃሚነት በሚያረጋግጡ መስኮች ላይ በትብብር ለመስራት ያላቸውን ፍላጎትም ገልጸዋል። በተለይ ሀገራቱ ቀጠናዊና አህጉራዊ ሰላምና ደህንነትን ለማረጋገጥ ልማትና ለማምጣት በሚደረጉ ጥረት ከጠቅላይ ሚኒስትሩ ጋር በትብብር ለመስራት ፍላጎት እንዳላቸውም ጠቅሰዋል።